አረጋዊ ትግራይ አድጓል የሚሉ ጽንፈኛ አመለካከት ያላቸው ወገኖች አሉ። የትግራይ ህዝብን ከህዋት ጋር አዛምደው የሚመቱ ልክ አባይ እንደሚለው የትግራይ ህዝብና ህዋት አንድ ነው እንደሚለው እነሱም ያባይን አነጋገር እንዳለ እንደወረደ ወስደው የትግራይ ህዝብ ያደገ ነው ብለው የሚያወሩ አሉ። እነዚህ ግን ጽንፈኞች ጨለምተኞች ሀቁን ማየት የማይችሉ ሂዶም ዘለመመርመር የማይችሉ ሰዎች ሆኖ አገኛቸዋለሁ። ዲሞክራቱ ኢትዮጵያዊ ግን እንደዚህ ኃይልም የትግራይ ህዝብም ፋሽስታዊ አገዛዝ ስር ወድቋል ብሎ ነው የሚናገረው። የሚጽፉም አሉ እንደሱ ብለው የትግራይ ህዝብ ፋሽስት ትግራይና ፋሽስትነት ብለው የጻፉም የማህል ሀገር ሰዎች እንዳሉ አውቃለሁ። ስለዚህ ችግሩ ቀረብ ብሎ ካለማየትና ካለማጥናት የተነሳ እንጂ የትግራይ ህዝብ ያለበት መከራ በይበልጥ ደግሞ ሜዳው ላይ ያሉ ሊገልጹት የሚችሉ ይመስለኛል። አቶ አብርሃ ደስታ ከአረና ትግራይ። የዶክተር አረጋዊ ሐሳብ እጋራለሁ። ምክንያቱም ህወሓት እንደ ድርጅት የበላይነት አለው ማለት አንችልም። ህወሓት እንደ ድርጅትም የለም ማለት ይቻላል። በህወሓት አመራር ውስጥ ያሉ የተወሰኑ ግለሰቦች ናቸው ሁሉም የሚቆጣጠሩት። ህወሓት እንደ ድርጅትም የለም ማለት ይቻላል። የትግራይ ህዝብ ያደገ ነው ብለው የሚያወሩ አሉ። እነዚህ ግን ጽንፈኞች ጨለምተኞች ሀቁን ማየት የማይችሉ ሂዶም ዘለመመርመር የማይችሉ ሰዎች ሆኖ አገኛቸዋለሁ።